ቬንዙዌላ ውስጥ አንድ እስረኛ ነበረ፣ አቪላ ይባላል። የ25 ዓመት ወጣት ነው። ና ያደረገው ነገር ነው መነጋገሪያ የሆነው። ያው እስር ቤት ውስጥ ሰዎች እየመጡ ታሳሪዎችን እንዲጠይቁ ይፈቀዳል። ከዛ ውስጥ ደግሞ አንዱ ይሄ ፍቅረኛሞች የሚሰጥ ጊዜ አለ እና ውጭ ያለችው ፍቅረኛው መታ የታሰረውን ወይም ደግሞ ተቃራኒው እሱ መጥቶ የታሰረችውን እንዲጠይቁ ይደረጋል። ና በኋላ ላይ ግን ሲታይ ይሄ አቪላ የተባለው እስረኛ እስር ቤት ውስጥ ሲፈለግ የለም፣ ቢታይ የለም። ይህ ነገር እንዴት ነው ተብሎ ይሄ ሴኩሪቲ ካሜራ አለ አይደለም እሱ ሲታይ ልክ ይሄ ለሴቶች የዊግ ጸጉር አድርጎ ቀሚስ ለብሶ ምናምን የሚጠይቁት ሲወጡ ተቀላቅሎ ለካ ከሴቶቹ ጋር እያወራ ተቀላቅሎ ሹልክ ብሎ ወጥቷል ማለት ነው። እና ሲወጣ ምናምን በቃ ይታያል። ይሄ ጸጉር አድርጎ የሴት ጸጉር አድርጎ ቀሚስ ለብሶ ምናምን ሴት መስሎ ነበር የወጣው። እና በጣም መነጋገሪያ ሆነ። ከተወሰነ ጊዜ በኋላ በቁጥጥር ስር ዋለ ተመልሶ። ግን እንዴት በዚህ ደረጃ ጠባቂዎችን አጃጅሎ ሊወጣ ቻለ የሚለው ሌላ ምርመራ የተከፈተበት ጉዳይ ነው። አራት የጥበቃ ሰራተኞችም በቁጥጥር ስር ውለው ምርመራ የተደረገባቸው ነው። ሆን ብለው ለመተባበር ያደረጉት ነገር ነው ወይስ ደግሞ የእውነትም ሸውዷቸው ሴት መስሏቸው ነው እንዲወጣ ያደረጉት የሚለው ሌላ። ደግሞ ፍቅረኛውም እሷ ናት ይሄ የአርቲፊሻል ጸጉሩን ቀሚስ ምናምን ይዛ መታ የሰጠችው እና እሱን ለብሶ እንዲወጣ የሆነው እና እሷም በክትትል ላይ ትገኛለች፣ እየተፈለገች ትገኛለች። ያው በሰራችው ወንጀል ማለት ነው ተባባሪ በሚል እሷም እየተፈለገች ነው። ለመጀመሪያ ጊዜ አይደለም ተብሏል። ከዚህ በፊትም ከ2 ዓመት በፊት አንድ ጎሪቶ ሊንዶ የተባለ ግለሰብ ያው በቅጽል ስሙ ነው እንደዛ ተብሎ የሚጠራው ፓራጓይ ነው እና እሱም እንዲሁ በሴት ልብስ ለብሶ አርቲፊሻል ጸጉር አድርጎ ወጥቶ አምልጦ ለሰዓታት ጠፍቶ ነበር። እሱም ያው ከተወሰኑ ሰዓታት በኋላ በቁጥጥር ስር ሊውል ችሏል። ኢትዮጵካሊ